ወገቡ እንደ ላስቲክ እንዲሳብለት በማሰብ ፓስታ መብላት ከጀመረ ቆይቷል እያሉ ጓደኞቹ ይናገራሉ። ድምጻዊ ታደለ ሮባ ተጋጣሚዎቼ የሆላንዱ ሩርጉሌት እየመሰልኳቸው በፍርሃት ሲፍረከረኩ በማገኘው ክፍት ቦታ በመጠቀም የማስቆጥራቸው ቄንጠኛ ግቦች ተመልካቹን በጣም ያዝናኑታል እያለ የስነ ልቦና ጦርነት በማካሄድ ላይ እንደሚገኝ ታውቋል። እርካም ዘር ስመወርቅ መንፈስ የሚሰርቁ ዜማዎችን በማንጎራጎር የተዋናያኑን አጥቂ ክፍል ስሜት በመስለብ ከስራ ውጭ ለማድረግ ተዘጋጅቻለሁ ብሏል። የተዋናያኑ ቡድን ቀንደኛ አጥቂ የሚባልለት ሰራዊት ፍቅሬ መቀስምቱ መረብ ይበጥሳል ሲሉ አጋሮቹ አሞካሹታል። አማካዩ ፋንቱማን ዶዬ በልምምድ ወቅት ከመሃል ሜዳ አክርሮ የመታት ኳስ እስካሁን አድራሻው አልታወቀም ሲባል ተሰምቷል። ሁለገብ ተጫዋች ነው የሚባልለት አብራር አብዶ ሲከላከልም ሆነ ሲያጠቃ ወርቅ ጥርሱን ብልጭ እያደረገ ተቃራኒዎቹን ማንሁለል ጀምረዋል አሉ። እንዲያውም አንዳንድ የኮሜዲያኑ ቡድን ተጫዋቾች አብራር እያሳሳቀ የሚያታድልበት ወርቅ ጥርሱ እያጭበረበረ አስቸግሮናልና አውልቆ እንዲመጣ የሚል የክስ ሪዘርቭ ገና ከወዲሁ አቅርበዋል እየተባሉ ይታማሉ። አንዳንዶቹ ደግሞ የውድድሩ ቀን ደመና እንዲሆንላቸው በድብቅ ሲጸልዩ ነበር የሚል ጭምጭምታ አለ። ብቻ የሁለቱ ቡድን እሰጥ አገባ ብዙ ነው። በአፍሪካ ሆቴል ሚና ለጌተው አሸንፋለሁ አታሸንፍም በሚል አካኪ ዘራፍ ሲሉ ላስተዋላቸው የቅዳሜውን ጨዋታ ከወዲሁ በናፍቆት እንዲጠበቅ አድርጎታል። የተዋናያኑ ቡድን ተጫዋቾች አብራር አብዶ፣ ፋንቱማን ዶዬ፣ ተስፋዬ ገብረሃናና ሰራዊት ፍቅሬ በየተራ አስቀድሞ ለሰነዘሩት ሀሳብ የኮሜዲያኑና የዘፋኞቹ ምርጥ ቡድን አባላት ተስፋዬ ካሳ፣ አስረስ በቀለ፣ ብርሃኑ ተዘራና ዳንኤል ወልዴ የሚሉት አለ። ለረጅም ጊዜ ነው የተዘጋጀ ነው። ልምምድ እንደ ዘፋኞቹ ተቋርጦ አያውቅም። ምክንያቱም እነሱ አንድ ቀን ተለማምደው አንድ ሳምንት ሆስፒታል ተኝተው ነው ለሚቀጥለው ልምምድ የሚደርሱት። እኛ ልምምዳችን ተቋርጦ አያውቅም። በጣም ሰፊ ልምምድ ነው ያደረግነው። እርግጥ ነው በባህሪ ወክለን ነው የምንጫወተው፣ ራሳችንን ሆነን አይደለም። በዓለም ውስጥ እውቅ የሆኑ ተጫዋቾቹን ወክለን ነው የምንጫወተው እና ምናልባት ተመልካቹ የናፈቀውን የእግር ኳስ ጥበብ ያያል ብለን ተስፋ እናደርጋለን። ሚስጥራችንን ሾልኮ ከየት እንደሄደ እንጃ እንጂ ይህንን አሁን በሰሙት ሁኔታ አንዳንድ ነገሮች እያለፉብን ስለሆነ አሰላለፋችንን አንናገርም። ግን ከመካከላችን ወዲያው ኪፐር መሆን የሚችል አለ። ወዲያው ደግሞ ኢሚዲየትሊ 11 ቁጥር ሆነን መጫወት እንችላለን። ግን ይህን ሚስጥር አናባክን። ለመሆኑ አሰልጣኛችሁ ማን ነው? ይሄም ራሱ ሚስጥር። አዎ፣ እኔ በኳስ ነው የምታወቀው። ብዙ ጊዜ ኳስ በጣም ነው የምንጫወተው። ቡድናችን ግን ልምምዱ ከፍተኛ ከመሆኑ የተነሳ አሁን የተስማማንበት ነገር ካለን ኃይል ቆጥበን ሙዚቀኞችን ለመግጠም ነው የምንፈልገው። ፋንቱ እንዳለው የተለያየ ቦታ ወክለን መጫወት እንችላለን። አድሎ ካለ ዳኛ መሆን እንደምንችል ነው የሚታይ። ዋናውና እኛ ተመልካቹ እንዲያቅልን የምንፈልገው ነገር በራሳችን ምን ያህል እንደምንተማመን እና ምን ያህል ጠንካሮች እንደሆንን የቡድናችን ስብስብ ይናገራል። እነሱ ከስድስት ቦታ የተሰበሰቡ ናቸው። ድምፃውያን፣ ኮሜዲያን ምናምን አለ። ደግሞ ገና ከጀርባን ብዙ ነገር አለ። ሜዳው ላይ በኋላ በፎርፌ የሚወጡ አሉ። ከውጭም ተጫዋች አምጥተዋል ይባላል። ብዙ ነገሮች እየተከታተልን ነው። ያመለጠን ነገር የለም። እኛ ግን አንድና አንድ ነን ተዋንያን በሙሉ። አይ እንዳውም አንድ ነገር ሰምቻለሁ። ኮሜዲያኑ ብዙ ጊዜ እነዚህ አርቲስቶች ቲያትር ቤት ያሉ ስለሚመስላቸው ኳስ ሜዳውን ስለሚዘነጉ ሁለት ቀልድ ጣል ካደረግ እናልፋቸዋለን የሚል ዘዴ አዘጋጅተዋል የሚባል ሰምቻለሁ። በዚህ በኩል ምን ያክል ዝግጅት አድርጋቸዋል? በመጀመሪያ ደረጃ ስራችን ላይ ስራ ነው። መድረክ ላይ ወጥተን አንቀልድም። ኳስ ሜዳም ገብተን አንቀልድም፣ እንጫወታለን። ኳስ ሜዳ ቢቀልዱ አንስቅም እኛ እንደ ሰው። ግን ከኳስ ሜዳ ውጪ ቢያስቁን እንስቃለን። ኳስ ሜዳ ግን ስራ ነው፣ ጨዋታ ነው፣ እንጫወታለን። እንደምናሸንፋቸውም እርግጠኞች ነን። እንግዲህ የእነሱ ሽለላና ፉከራ ሰምተናል። አልፈው ተርፈው ገጸ ባህሪ ተላብሰው እንደሚጫወቱ ነው የነገሩን። እውቅ የዓለም ተጫዋቾች ገጸ ባህሪ እንግዲህ ማራዶና እንዴት እንደሚለብሱት እነሱ ናቸው የሚያውቁት። መጀመሪያ እኛ አስቀድመን አንጮህም፣ ምክንያቱም ፈንጂ የሚፈራው አስቀድሞ ስለማይጮህ ነው። የዛን ቀን እንግዲህ ምን ያህል መተወንና አጣጥፎ ኳስ ማግባት ምን ያህል እንደሚከብድና ምን ያህል እንደሚራራቅ ያን ያዩታል። አሁን ግን የምንለው ነገር የለም። ቢቻል የጎሉ ብዛት ሊኖረው ስለሚችል ምናልባት ነው፣ እሱም በጉራ ሳይሆን በተግባር ስለሚታይ ኦዲቶሮች ቢመጡ
የተለያዩ የማይዋሹ ማሽኖች ቢይዙ፣ አዲንግ ማሽን፣ አንዳንድ ነገር ጎሉ ብዛት ሊኖረው ይችላል። በጣም ከልክ በላይ ሊሆን ይችላል። በተረፈ እንግዲህ ቀኑም ይደርሳል ራሱ ሲል እዛው እንገናኛለን። አንድ ነገር ደግሞ የተናገሩት ነገር አለ። ምንድን ነው? እነሱ ሆስፒታል አንድ ሳምንት እየተኙ በሌላው ጊዜ እየተነሱ ነው የሚሰሩት ብለውናል። እንዳውም የተገላቢጦች ነው ነገሩ፣ የሐኪሞችን እጅ መስበር ይሆንባቸዋል ብዬ ነው የምገምተው። እነሱ ናቸው በብዛት እንዳውም አይመጡምም። በማየት ሁሉ የሚታመሙ ናቸው እንኳን ሊጫወቱ እና የዛን ቀን በደንብ አድርገን እንደምናሸንፍ አልጠራጠርም ነው የምለው እኔ። የኛ ተፎካካሪ ቡድን ተብሎ መባሉ በጣም አሳዝኖ ነው። ምክንያቱም በፍጹም ሊፎካከሩ አይችሉም። እንዳየናቸው ከሆነ አብዛኞቹ በፊዚካሊም ጫጨት የማለት ሁኔታ ይታያል። በጣም ተዘጋጅተናል። የዛን ቀን እንግዲህ የጨዋታው ዕለት እንግዲህ ይለያል ብለን ነው የምንገምተው። በእርግጥኛ ጋር በፊትም በብሔራዊ ቡድን ደረጃ የተጫወቱ ተጫዋቾች አሉ። ለአየር መንገድ ሁሉ የተጫወተ እንደ ብርሃኑ አይነት ተጫዋች ስለያዝን ከበድ ነው የሚላቸው ብዬ ገምታለሁ። የኮሜዲያና የቲያትር ሰዎች ልዩነትም ጠቅሰው የማራዶና የፔሌ ጸባይ በጣም ይለያያል። ማራዶና በብዛት በሬዲዮ በጋዜጣ እንደምንሰማው በጣም ቀልቃላ ነው፣ ብዙ ነገሮችን ይወስዳል። የእነሱም ጸባይ ከዛ አይተናነስም። ቢሆንም የኮሜዲያንና የድምፅያን ጸባይ ከፔሌ ጋር ይቀራረባል። አስተዳደጋችን፣ ህይወታችን እና ብዙ ጊዜ እኛ የምንጫወተው እንደ ፔሌ ነው የተያዘን። ሙሉ ጨዋታ ነው፣ ከግማሽ ወደዛ እንጫወትም። የፔሌን ታሪክ እንደግመዋለን የሚለው እሱ ቢያቆመም። እናመሰግናለን። ክርክሩ፣ ዛቻውና ማስፈራሪያው እየተፋፋመ ሄዶ ተራ በተራ በቃላት መጎሻሸም ቀጠሉ። ተስፋዬ ካሳ የቡኑን ተጫዋቾች ጥንካሬና ችሎታ በማውሳት የሰጠው ሀሳብ ነው የቃላት ጦርነቱ መነሻ የሆነው። በጣም የምንተማመንበትና በመርፌ ቀዳዳ ይሾልካል። በተፈለገው ቀዳዳ ሾልኮ ወዲያውኑ አሾልኮ በሾልኮው ላይ እንደገና ሾልኮ የሚያገባው በተለይ ፈጣኑ አጥቂያችን ሀብቴ ነው። ሀብቴ ለመያዝ አይመችም። ምናልባት የሰው ኃይል ተጨምሮ 7-8 ፖሊሶች ካልያዙት በስተቀር በእነሱ አቅም ብቻ ሀብቴ የሚያዝ አይደለም። እንዲሁም ደረጀም በጣም የኳስ ሰው ከመሆን የተነሳ ደረጀ ማለት ኮርና ራሱ መጥቶ ራሱ ሄዶ ነው እንደገና የሚያገባው። አዎ፣ ላላየ ሰው ሊያስቅ ይችላል፣ ግን እኛ ተግባር በተግባር ስላየን ነው። እንደዚሁም ምናልባት አለባቸውን እንውሰድ። ያለባቸው ባህሪ ምንድን ነው? ያጠቃል። ሲጠቃ አውቆ ዝም ይላል። መጨረሻ ላይ አጥቅቶ አጥቅቶ ለቁጥር የሚያዳግት ጎል ነው የሚያገባው። እና አለባቸው ደስ የሚለው ርህሩህም ተጫዋች ነው። ጠይቆ ነው በረኛን የሚያገባው። የኔ ወንድም ቤት ይሻልሃል፣ አትቀየመኝ፣ ቤቱ ጋ ነው። እኔ እናንተ ወንድሞቻችን ነን። ለነገሩ ኳስ ስላገናኘ ነው። እንደዚህ አይነት ተጫዋቾች ናቸው ያሉን። ስለዚህ ለእኛ እኛ ማሸነፋችን መቼስ እኛን ለማሸነፍ መመኘታቸው በእውነቱ ባልቆረጡት ሎተሪ አንደኛ ጣት እንደ መመኘት ነው የሚሆነው። አረጋሂ ማለት ማጋነን አይሆንብኝና እያንዳንዱ ተጫዋች እኛ ጋር ሰነፍ የሚባል ተጫዋች የለም። አረጋሂ ማለት ሪጎሬ በቴስታ የሚያገባ ሰው ነው። በጣም ጸጋይ ማለት በነገራችን ላይ ፕሮፌሽናል ተጫዋች ነው የሚመስለው። ተጫዋችም ስለነበረ ነው ይመስለኛል። ጸጋዬ ሲያታልል ዳኛውም አይቀረውም፣ ተመልካችም አልፎ አንዳንዴ የት እንዳለ ሁሉ አይታይም፣ ከሜዳ ውጭ ሁሉ ያታልላል። ጸጋዬ በእውነት እኔ ምን ብዬ እንደምናገር እኔ እንጃ። በጣም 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 ብዙዎቹን እንደ ስራ ፈት ነው የሚያንገላታቸው በጣም። እነሱ አሁን አሰልጣኛቸው ነበረ ወይስ ተስፋዬ እንደተናገረው ሁሉን ነገር ሚስጥር ብለው የያዙትን በሙሉ ነግሮናል። ማን ምን እንደሚችል፣ ማን የት ጋር እንደሚሰለፍ፣ በየት በኩል ማለፍ እንዳለብን በሙሉ አሁን ጨርሰነዋል። በቃ እኛ ከነገ ጀምሮ ትሬሊንግ አናረግም፣ ታክቲክ ነው ምንወስዱ። ብዙም ደግሞ አናወራም እኛ። ኳስ በእግር ነው የሚገፋው፣ በምላስ አይገፋም። እሱን እናሳያለን። ዳር እስከ ዳር ያሉት ተጫዋቾቹን አስረድቶናል ተስፋዬ። አሁን የቀረው ኪፐሩ ነው፣ እሱ ነው ማለት ነው። እንኳን ኳስ ጋቢ አይዝም።
ስለዚህ ለሱ ኳስ መምታት ቀላል ስለሆነ በዚሁ የኢትዮጵያ ህዝብ ስፖርት አፍቃሪ ነው እስከዛሬም ስቴዲየም የሚገባው ተመልካች አሁንም ይቀራል በየምነት የለኝም ምክንያቱም ጥሩ እንትን ኳስ የኳስን ትርጉም የጨዋታን ማለት ጥበብን ለማየት የሚፈልጉ ተመልካቾች ሁሉ መተው ይሄን የኛን ጨዋታ ይመለከታሉ ብያምናለሁ ቀድም አስረስም ገልጾታል ያው ተስፋይም ገልጾታል የቡድኑ ጥንካሬ አሁን በአሁን ሰዓት የሚተላለፈውን የምዕራብ ማን የአውሮፓን ሻምፒዮን ጨዋታ መገምገም ደረጃ ላይ ደርሰናል እንጂ ተፎካካሪያችንን ለመግጠም የነበረን ዝግጅት ባለፈው ወር ያለቀ ነው ባለፈው ወር ጨርሰን ለነሱ ያለውን ዝግጅት እንደገና ባለፈውም በጋዜጣ ላይ ተናግረዋለሁ ወይ ብሔራዊ ቡድኑን ወይ ወጣት ቡድኑን እንገጥማለን ነበር አሁን እሱንም አልፈን የአውሮፓን ሻምፒዮን እያየን እየተቸን ምን ያህል ጎልኛ ብነው እንደምናገባ በመናጋገር በሰዓት ላይ ነው የደረስነው ወንድሞቼ በእኛው ጋሉ አሁንም እኛ ቀድም እሱ እንደገለጸው የነሱን ያጫውት ዘዴ ለማየትም ሰዓት አልነበረንም ብዙም አንፈልገውም ነበር ምክንያቱም እናቃቸዋለን ኳስን እንዴት እንደምናረጋው እኛም እነሱ ጠንቅቀው ያውቃሉ የተናገሩት ነገር አለ ሜዳውን አወቁ ማለት ኳሱን አወቁ ማለት አይደለም ነው ቢያንስ ሜዳውን ኳስ የነጠለበት ሜዳ ላይ እንኳን ረግጠን ከዘፈንና ኮሜዲ ካቀረብን ትልቅ አስተዋጽኦ አለው እነሱ ምናልባት ትሪቡን ሆነው ጨዋታ ተመልክተው ሊሆን ይችላል ብዙ አስቸጋሪ ነገር ይገጥማቸዋል ብዬ አስባለሁኝ ውጤቱን ከጨዋታ በኋላ መግለጽ ጃሁን አልችልም እንደሚሉት አምበሎች አይነት አባባል አይደለም በሌ በኩል ያለው ቀደም ሲል እንደገለጽነው 6 ለባዶ የምናሸንፋቸው መሆኑን አውቀውት ቢቻል ፎርፌ ቢሰጡን ጥሩ ነው ክብራቸው እንደጠበቁ እንዲቆዩ አለበለዚያ ግን ያው የስቴዲየም ህዝብኛን ተሸክሙን ከዋንጫችን ጋር ወደ በየቤታችን እንደሚወስድ እርግጠኛ ነኝ መልካም ጨዋታ እንደምናሳይና ጥሩ ጨዋታ እንደምናሳይ ተማመናለሁ ዋናውና ትልቁ የመጀመሪያው አላማችን አድርገን ያዝነው 6 ጎል ማግባት 8 ጎል ማግባት አይደለም ዋናው ስቴዲየም ገብተን ኳስ ወድቋል ተጫዋቾቹ አይጫወቱም ይያለን ምንጮ የኳስ ጥበብን ማሳደግ እንዴት መጫወት እንደሚቻል ጥናት አድርገናልኛ ልክ እንደ ቲያትር እሱን ነው ማሳየት ምን ፈልገው ጎልማ ማግባት ይቻላል ምንም እኮ አይደለም ቢያቅተን ወደ ራሳችን ጎል ማግባት አያቅተንም ቢያንስ ጥናታችንን ጨርሰናል ከዚህ በኋላ በወረቀት ነው ያጠናን ያለነው ግን ጎልን በተመለከተ ጨዋታው ሳይጀመር 4 ካለቀ በኋላ 7 ሁሉ ለናገባ የተዘጋጀን ሰዎች ግን ብዙ ያስጨንቀንም ይጎል አልባቸው ስቴዲየሙን ያውቁትም ሲል በጣም ነው ይገረመኝ ምክንያቱም አንድም ጊዜ በታሪክ በኢትዮጵያ ታሪክ ድምጻውያን ኮሜዲያን ኳስ ተጫውተው ያውቁም እኛ ግን 2 ጊዜ በኢትዮጵያ ስቴዲየም ተጫውተናል 2 ጊዜ ዋንጫ አግኝተናል ስለዚህ ለኢትዮጵያ ተመልካች የሚነገረው ማለት እነሱ ናቸው ለዘፈን ብቻ ስለሚገቡ ይሄን አያውቁም እኛ ጨዋታ ለማየትም እንገባለን እንጫወታለን በዚህ በኩል እንደምንበልጣቸው ራሱ ሁኔታው የሚያስረዳ ይመስለኛል ሌላው እኔ ትልቅ ስጋት አለኝ እዛ አካባቢ የለትለት ፋርማሲዎች ክሊኒኮች ክፍት ካልሆኑና አምቡላንሶች በብዛት እንዲመጡ ካልተደረገ ኦክሲጅን ሜዳው ጎሚስታ ኦክሲጅን ካልተገኘ ጎሚስታ እዛ ካልተገኘ ምናልባት በዛው መቅረት ሊኖር ይችላል ከአምስት ደቂቃ በላይ መሮጥ አይችሉም አይተናቸዋል እና በአብዛኛው ሰሞኑም እየታመሙ ነው ተስፋዬ ካሳም ተናግሯል ልምምድ ላይ አልተሟላንም ብዙ ጊዜ አንሟላም ሲል ቅድም ሰምታችሁታል ይሄ የሆነው አንድ ቀን ተጫውተው ሳምንት ስለሚተኙ ነው እና ፊያቶ የላቸውም እኛ ጋር ምንም ችግር የለም እናሸንፋለን ተመልካቹን ፍጹም የሆነ የኳስ ጥበብ እናሳየዋለን በእውነት ለብዙ ጊዜ እናፈቀውን የኳስ ጥበብ እናሳየዋለን ለከፍተኛ ጫወት ከነበረ ልጅ ጋር ስልጣናቸውን ለማየት ወደ ጃልሜዳ ሄደን ነበር ሁሉንም አይተናቸዋል ጋሽ አብራርንም ጋሽ ፋንቱንም ሊሰራይተንም አይተናቸዋልና አየና አብሮኝ ነበረው እንዴ ይሄ ነገር ስሎ ሞሽን ነው ወይስ ሪፕሌይ እንደ ቴሌቪዥን ነው እየተጫወቱ ነው እስከማለት ነው የጠየቀኝ ይሄን ለመናገር እንፈልጋው አመሰግናለሁ ሙሉ ዝግጅቱን ያጠናቀቀ ያለው የሴት ተዋንያን ቡድን አባላት ችሎታው አለኝ የሚል ቡድን ካለ ወደ ሜዳ ይዘለቅ ነው የሚሉት በልበ ሙሉነት በተለይ በገንዘብ ተገዝተው ይሁን በሌላ አይታወቅም ያለሙያቸው ከዘፋኞች ጋር በተቀላቀሉት ኮሜዲያ ላይ ጥርሳቸውን እየነከሱባቸው
ሴት ተዋናዮችን ወክለን እኛ ቡድኑን እንግዲህ መስርተናል። በመጀመሪያ ደረጃ ለኤልያስ ምስጋና ለማቅረብ ፈልጋለሁኝ። ምክንያቱም ሐሳቡን ያቀረበው እሱ ነው። ግን በከፍተኛ ደረጃ ለመምዳችንን እኛ ጀምረናል። ምክንያቱም ሴት ተዋናዮች በጣም በድሮ ጊዜ በፊት በትምህርት ቤት አብዛኛዎቹ የእግር ኳስ ተጫዋቾች ናቸው፣ እኔንም ጨምሮ ማለት ነው። እኔ አንበል ነኝ የሴቶቹ። እና ሙዚቀኞቹ ይሄን ሰምተው ነው መሰለኝ አይወጡም አሉ ከቤታቸው፣ እና ፈርተው ቀሩ ነው የሚባለው። ወሬ ነው እንግዲህ አሉ ነው። እኛ አልመጡም እና አልተቋቋምም። እኛ ተሟልተን ትሬኒንጋችንን ጀምረናል። እንደሚመስለኝ እኔ ወንዶቹም ጋር እንደዚህ አይነት ነገር ያለ ይመስለኛል በሙዚቀኞቹ። ምክንያቱም ሙዚቀኞቹ ብቻ አይደለም የቀረቡት፣ ተቀላቅለዋል። ሙዚቀኞቹ ተዋናዮቹ ተዋናይ ብቻ ነው፣ ሙዚቀኞቹ ግን ተቀላቅለዋል። እና የኃይል ማነስ አው ኮሜዲያን ወደ ቲያትሩ ነው። ቲያትር ትራጀዲ፣ ኮሜዲና ፋርስ አለ። ስለዚህ ኮሜዲያን ቲያትረኛ ነው። እኔ እንደሚመስለኝ የኃይል ማነስ መሰለኝ ሙዚቀኞቹ ጠይቀዋቸው ይሁን ገዝተዋቸው ይሁን አልታወቀም ተቀላቅለዋል። እኛ ግን ተዋናዮች ብቻ ነን እና በሴቶቹም በኩል ፍርሃት አለ። እስካሁን አልተሰባሰቡም፣ እንደውም ከቤትም አይወጡም ተብሏል። እኛ በጣም የምንፈራ ቡድኖች ነን። በእርግጥ ጨዋታችንን ማሳየት እንፈልጋለን ተጋጣሚ ካገኘን። ከፈሩ እንግዲህ ኮሜዲያን ወደ ሙዚቀኛ ሄዷል። አንዳንድ ወንድ እየጨመሩ ይምጡ ይግጠሙን። እኛ ወንድ አንፈልግም ራሳችን እንችለን። ወንዶቹም ቢፈልጉ መጥተው ይግጠሙን። ከቤት መውጣት ማቅቷቸው በጋርድ ነው የሚሄዱት አሉ ፈርተው። የመጣ ተጋጣሚ የለም። ግን እኔ አሁን እዚህ ከመጣ በኋላ ሳስበው ግን እኔ ከወንድ ድምጻኖች ጋር ብንጋጠም እርግጠኛ ነኝ እኔ የምናሸንፋቸው ነው የሚመስለኝ። ምንም ሴቶች ብቻ ሆነ ምንም ሞን ሳንደባልቅ ከድምፃዊነት ጋር ብንጋጠም። ምክንያቱም እኔ ከመቼ ወዲህ ኮሜዲያኖች ወደ ድምፃዊነት እንደተሸጋገሩ አላውቅም። ስለዚህ አሁን ሳስበው ተጋጣሚ ያተናል። ያው ያለው አማራጭ ከእነሱ ጋር መጋጠም ነው። ካልሆነ ደግሞ ከራሳችን አርቲስቶች ጋራም ከወንዶች ጋራም ቢሆን ብንጋጠም ደስ ይለኛል። ሴት ተጋጣሚዎች ያተናል። ስለዚህ ከወንዶች ከድምፃዊና ከነዚህ ከኮሜዲያኖች ጋር እነሱ እንዳሉት ብንጋጠም። እንዲያውም አንድ ሀሳብ አለ ተስፊሽ ልናገር። ያን ቀን ምንድን ያሰብ ነው ሜካፕ አድርገን እንደ ወንዶች ደግሞ ሜካፕ ለኛ አይደል እንዴ አድርገን እኛ እንገጥማቸዋለን ብለናል። እና ይሆን ያለኝ ሀሳብ በከፍተኛ ደረጃ ልምምዳችንን እያደረግን ነው። አመሰግናለሁ። የጋዜጠኞቹ ቡድን አባል መላኩ ወልደ ሰንበት የእግር ኳስ ዳኞችን ቡድን በቀላሉ ለማንበርከክ አይቸግረንም፣ እነሱም ያውቁታል ለሚለው የማስፈራሪያ ቃል የዳኞች ቡድን ተጫዋች የሆነው ፌዴራል ዳኛ ዮሐንስ ስለሺ ረጋ ያለ ምላሽ አስከትሎ ሰጥቷል። የጋዜጠኞች ቡድን ዋና ዓላማ ብዙ በምንሰራቸው ስራዎች ላይ ጋዜጠኞች መጻፍ እንጂ መጫወት አይችሉም ይባላል። እንዴት አድርገን መጫወት እንደምንችል ደግሞ በዚህ አጋጣሚ የኢትዮጵያ ስፖርት ቤተሰብ በሙሉ በዕለቱ በስፍራው ተገኝቶ እንዲመለከትልን እንፈልጋለን። መጫወቱን ብቻ ሳይሆን መጻፉን ብቻ ሳይሆን እንዴት መጫወት እንዳለብን ራሱ አሁን በመጫወት ላይ ላሉ ተጫዋቾችም ሆነ አሰልጣኞች ጥሩ ትምህርት የሚሰጥ ነገር እናሳያለን። አጭር ኳስ ይባላል፣ ረጅም ኳስ ይባላል፣ ሁለቱንም የመጫወት ብቃት ያለን ተጫዋቾች አሉን። ተጋጣሚዎቻችን ዳኞቻችን ናቸው። ዳኞች በአካል ብቃትና ጥንካሬው ላይ ትንሽ ጠንከር ይላሉ። ያም ሆኖ ግን እኛ ብዙ ኳሱን ይዘንባቸው ስለምንጫወት ባዶ ሜዳ ላይ ሲሮጡ እንዳይውሉ እንትንላለን። በተረፈ የዳኞች ቡድን ምን የማሳስበው ነገር በዛን እለት ሲገቡ ተፈትሸው እንዲገቡ እንፈልጋለን። ምክንያቱም የእኛ ቡድን ሲያጠቃ በጣም ከባድ ስለሆነ ፊሽካ እየነፉ እንዳያስቆሙን እንትን ከማለት ውጭ ሌላ የሚከብድን ነገር አይመስለንም ለውድድሩ እና ይህን አደራ ያለ አዘጋጅ ኮሚቴ። የጋዜጠኞች ቡድን የሰጠውን አስተያየት እኛ የዳኞች ቡድን ሰምተነዋል። እንግዲህ የእግር ኳስ ዳኞች ቡድን ከዚህ በፊት በተደጋጋሚ አዲስ አበባ ስታዲየም ውስጥ ከብዙ የተለያዩ ቡድኖች ጋር የወዳጅነት ጨዋታ አሳይተን ዳኞች ምን ያህል በእግር ኳስ እንዳለፉ ብቃታችንን አሳይተናል። እስካሁን ድረስ በሪከርድነት ሁሉ ከ80 ሜትር ጎል በማግባት የተያዘ ነው። ይህንንም የኢትዮጵያ እግር ኳስ ፌዴሬሽን ያውቀዋል። ዝግጅታችንን ከጀመርን 6 ወር ሆኖናል። እንኳን የጋዜጠኛ ቡድን አይደለም ክለብ ራሱ ቢመጣ ማሸነፍ እንደምንችል ነው ለመናገር የምፈልገው። ሌላው ተፈትሾ ይግቡ ለተባለው ነገር ነው። እኛ ምንም ነገር ይዘን አንገባም። አጭርም ረዥም ኳስ መጫወት እንችላለን። ኳሱን አጣጥመን እናውቃለን። ከዚህ በፊትም አሳይተናል። ተመልካቹም ያቀናል። እኛ ቢጫና ቀይ ካርድ ይዘን ሜዳ ውስጥ አንገባም። እነሱ ግን እኛ ስንጫወት ቆመው እስክሪብቶና ወረቀት ይዘው እንዳይጽፉ ነው ምሰጋላቸው።